ሃሌሉያ እዛ በር ላይ ያለው ሰው ቴድሮስ ነው ቴድሮስ ቶሎ በሩጫና አስቲ አለ ከም ሰማያት ሸፍኖ ምስጋና ተደርጎ ወጣ ወበን እንደዚህ አጥብጣባ ጀታል አቤት አቤት እንደዛበለ አቤት አቤት እንደ ኢየሱስ ከብሮ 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 ሰማያትን ሸፍኗል ምስጋና መድሮ ሞልቷል ውበት እንደዚህ በጭብጨባ አቤት አቤት እንደ እግዚአብሔር አቤት አቤት እንደ ኢየሱስ አቤት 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 እንደ እግዚአብሔር አቤት አቤት እንደ ኢየሱስ ክብሩ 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 ሰማያትን ሸፍኗል ምስጋና መድሩ ሞልቷል ውበት እንደዚህ እልልታ አቤት አቤት እንደ እግዚአብሔር የመጀመሪያ ምንድነው ማየው ምንድነው ማየው ለባለቤት እግሯ ላይ ውሃ ቋጥሯ ያለው እውነት ነው እግሯ ላይ ውሃ ቋጥሯ ያለው እውነት ነው ታማ ነው ማየው አዎ ይሄ ሶስት ወር ባልሞላ ጊዜ ውስጥ ሙሉ በሙሉ ሽባ ሊያደርጋት የመጣ ጉዳይ ጌታ አሳየኛል ኤከን ያዘልኝ ከሁለት ቀን በኋላ ይሄን በሽታ አታገኘ አሜን ይሄን በሽታ አታገኘ አሜን ሶስተኛ ነገር አዲስ አበባ የሆነው በኮድ ቢ ብሎ የምንጀምር ታርጋ ቁጥር 0733 የሆነው ማኪና አያል ይሄ ማኪና ከጂ ወጥቶ ቀጥሎ ማነው ከጂ ወጥቶ ቀለበት ተሰርቶ በጠንቋይ ቤት ቁጭ ብሎ አያለው የመጀመሪያ በትዳሪ ላይ ከባድ የሆነ ችግር እንዲፈጠር ሁለተኛ ነገር የባለቤቴ እግር ሽባ እንዲሆን ሶስተኛ ነገር በሰዎች እጅ ከ600 ሺህ በላይ የሆነ ብር ወጥቶ ሁሉ ጉዳይ ቦታ ለቆ ፍሪያማ እንዳትሆን ደስተኛ እንዳትሆን ነገር ሁሉ ባዶ ሆኖ የቆመብኝ ጉዳዮች ጌታ ያሳየኛል አሁን እንዲህ ብለኛል ጌታ የመጀመሪያ ሰላምን ይመልሳለሁ ሁለተኛ ባለቤት ትፈወሳለች ሶስተኛ ማኪና በሰላም ወደ እጅ ያስገባለሁ አራተኛ ነገር በህይወት በኮንስትራክሽን ህግ ሰርተ የማታውቀው ስራ በሮችን እከፍታለሁ አሜን አራተኛ ነገር ሰይጣን ማጥመዳት አይነች የምትከክር ጊዜ በኋላ ሊያጠፋ ይፈልጋል ባንተና በኖሮ በህይወት በፋይናንስ ተሰርቶ ያለው ጉዳይ ሁሉ ከዛሬ ማታ ጀምሮ ካንተ ለተነስተዋል አሜን ኃይልን አድሳለሁ አሜን ታሪክን እቀይራለሁ አሜን ማኪና አንተ እዚህ አቁመ ገብተ ቆመ ስትመዘክር አያለሁ አሜን በትንሽ ቀን ውስጥ ነገር ሁሉ ቦታ ይዞ አያለሁ አሜን አጸናውልኝ ክብር ለጌታ ወልታ የ ሰጥቼ ወጥቻለሁ የተናገረኝ ማላይደርሽ ግራ አይገባኝ ሰጥቼ ወጥቻለሁ የተናገረኝ ዮርዳኖስ ቢሞላ ጨብጨባ ለታ የተናገረኝ ያለኝን ሳና ፀሐይ አጥርቀ ከቶ በኔ ላይ የተናገረኝ ያለኝን ሳና ፀሐይ አጥርቀ ጨብጨባ ከሙዚቃ ጋር የተናገረኝ ያለኝን ሳና ፀሐይ አጥርቀ የማይ አንድ ጉዳይ አለ ምርኮ ሁሉ ይመለሳል አሜን ታሪክ ሁሉ ይቀየራል አሜን ደስታ ሙሉ ይሆናል አሜን ማነው እዚህ ጋር ሀፍቶም ከጠፋ ምን አባቴ ምን አደርጋለሁ የምትይ እህት የት ዋለሽ ስለ ሀፍቶም ስለ ሀፍቶም ስለ ሀፍቶም ስለ ሀፍቶም ተጨነቀ የትዋሽ መጸለይ ፈልጋለሁ እግዚአብሔር አዲስ ነገር ሊያደርግ ጊዜ ደርሷል ዘመን ደርሷል አሜን ሰዓት ደርሷል አሜን ወንድና ሚያሳይ የመንፈስ ጌታ ሚያሳይ ወንድና የማያ ከሀፍቶ ጋር በተያዘ በጭንቅ ውስጥ ያለ ሰው ነው የማያው አንድ ምልክት መናገር ፈልጋለሁ ሜላቺ ተኮራሽነትከ ማማሳኩራሽነትከ
إلتي تكور زينتك ما مسب لكور زينتك يجعد نقادي نا أقول كم كم نا أسيطلو بلي لقيتا كبران كوي كوي عندنا لي سلام عليكم سلام عليكم سلام Yana Siga, look up at the Gita, say, a supi, Yemen Tigate, a supi, Yana Siga, look up at the Gita, say, at the day of the Koya Susma, who look at the other one, Bacatarosa, Barazuki, Basutagas, Tabatuta, Bruna. A supiye, yemen tikate, a supiye. Yala siga, lika matanji te zaliye. Keta piye, yemen tikate, keta piye. Yala siga, lika matanji te zaliye. A supiye, yemen tikate, a supiye. Yala siga. Adula lemon. Bemiskana, afraid to come down. Bemiska, asu ya sabali, balada na, yene kantu horo kartala na, geta ya sabali ni balada na, yene kantu horo kartala na, asu ya sabali ni balada na. Amen. Betami garame ni. Wodezi wode misraka ante menalek. Wode misraka. Wadi harar menandek. Zaninya, zano monoro agar harar. Harar nante? Ah. Ante harar atunoro. Ijat nengkade atunoro. Minum ante jante nuro botha iziar sabayona. Amen. Makina uchu tasmetalle. Amen. Besimi thilik yone. Bizi bar sabah katamane kalu kethinya un garaj belay thilik yone garaj lante idora. Amen. Iskazare serta dekho yata gude hulu de genius kabal. Amen. Ante dikhamale di odi khentoro namayo. Amen. Iza agar matnorib esra matsera siyanu wasna isi. Kara da odi chelo. Amen. Nuro kat sabah yona. Amen. Ye makinauch tamatale. Amen. Sera ehe namiyo nao. Amen. Hidante. Lagetaka.